ኣማናዊ ዜና ሰራዊት ኤርትራ ካብ ትግራይ ኮት አይንደልን ሓደ ጊዜ ህብረት ፈጢራ ኢና ክብል ተወካለ ማሐራ አብዲስ ሻለቃ ዳዊት ወልደ ጊዮርጊስ ተዛሪቡ እነሱም ኑራቸው የተወሰነ ኃይል እግረኛ ኃይል እንደተራጠም ይጀምራል ያ ደግሞ ኮንዲሽን አለ እነሱ ኮንዲሽን ያስቀመጡት ምንድነው ፎረን ፎርስስ ካልወጡ አናረግም ብለዋል አይደል ስለዚህ ኤርትራ ካልወጣች አያረጉም ማለት ነው ታደሰ ወረዳ ያለው እሱ ነው ሌሎችም ያሉት እንደዚህ ነው እና ኤርትራ ደግሞ እቂ የፖለቲካ ዳይናሚክስ እንደምታውቁት ጠላትና ወዳጅንም ያገናኛል አንዳንድ ጊዜ ወዳጅ አንድ ጊዜ ጠላት ኦኬ ያስ ዲፕሎማሲ እንትኑ ቢዩቲ ነው ስለዚህ አሁን እንትና ኤርትራ ከአማራ ጋር ሲያያዝ የኤርትራ ወልቃይት አካባቢ ቢኖር ወሳኝ ነገር ነው እነሱም አይፈልጉም እኛም አንፈልግም ስለዚህ ኤርትራኖቹ እንደወጡ አንፈልግም ስለዚህ መሰሰርሊ የአማራና የኤርትራ አላያንስ ተፈጥሯል ያን መጠበቅ አለብን ማክበር አለብን እነሱም አይወጡም እኛም እንዲወጡ አንፈልግም እንግዲህ ማነው በግድ አስገድዶ የሚያወጣቸው ኤርትራኖቹ ማለት ነው ኤርትራኖቹ ተገደው የሚወጡ አይመስለኝም እዚህ ስብሰባ ላይ እንኳን ዛሬ ሁሉ ሄድ ኦፍ ስቴት ሲመጣ እነሱ አልመጡም እነሱ ከአሜሪካን ጋር ከባድ እንትን አላቸው ስለዚህ እኛ እነሱን ፈቃድ እናከብራለን ለእኛም ሲባል ለራሳቸውም ሲባል እዛ ቢቆዩ ነው የምንፈልገው ስለዚህ ያ ይውጡ አይውጡ የሚለው ረጅም ጊዜ ይወስዳል ይወጣሉ አይወጡም አላውቅም ግን ረጅም ጊዜ ውሽይት እስከዛ ድረስ መሳሪያ ይጠብቃሉ ማለት ነው እስከዛ ድረስ ይደራጃሉ ማለት ነው እስከዛ ድረስ ደግሞ አዲስ መሳሪያም ይገባል ማለት ነው አላውቅም የሚሆነውን ነገር አናውቅም ማለት ነው የማይታወቅ ሁኔታ ውስጥ ነው የከተተን ይሄ ምስ ኤርትራውያን ዝያዳ ሕብረት ክንፈጥሪና ዝምድና ክልወና ይዝበለ ሻለቃ ዳዊት ኢትዮጵያ ንዝሓለፍ 50 ዓመታት ዝተዓቀበት ንዝተሓለወትን ብኣምሓራያ ክብል መዲሩ ካልኦት ብሔራት እውን ዋላ እኳ ካልእ ቋንቋ ይዛረቡ ኣምሓሪኦም ክብል ድማ ወሲኹ ገሊጹ ተወካል ኣምሓሩ ግብሪ ሓይሊ ኣብዲሱ ዝኾነ በዓል ስልጣን ደርጊ ነበር ሻለቃ ዳዊት ወልደ ጊዮርጊስ ቪዥን ኢትዮጵያ ዝተባህለ ትካል ኣምሓሩ መበል 11 ጉባኤኡ ኣብ ዝተኻየደሉ እዋን እዩ ነቲ መደረ ኣቕሪቦም ቪዥን ኢትዮጵያ ብሽፋን ኢትዮጵያ ረብሓ ሓደ ክልል ኣምሓራ ዝሕልውን ዝጣበቕ ንምዃኑ ይግለጽ ንሱ ብቐንዱ ብስም ኢትዮጵያ ዕብለላ ኣምሓራ ንምርግጋጽ ክሽቅጥ ከሎም ካልኦት ብሔራት ከም ብሔር ከይውደቡ መሰሎም ዝነጽግ ምዃኑ እውን ይፍለጥ